عند سو يتوسن ادمي لي كدرسه بوالا يميفلكون نغر كزي تشوت ماغنيت كالچاله ويم دمو كالاساكا بفصوم مطفو دل نيالين ويم دمو يلجنت هيوتي بتام كباد سلنبرنو عليام دمو ني ميطبق بين نغر ارگيالو ان كليلني قال يگبتن سلاله درغونو بلو ليلوت سوچ لاي ماسابب نام دمو راسون كتطياقينت وچي لي ارگ ايچلم اني اندمامنو كونه بزا ساعت لي يراساچون ماننت مفتش يالباچو گيزي لاي درساچوال اني اندماسبو كونه سكيت بكاركتر ويم بماننت يميمت ነገር ነው ስኬትም ካራክተርን ቢልድ ያርግ ይመጣል ካራክተርም ስኬትን ያመጣ ይመጣል ማለት ነው አብዛኛው ጊዜ ሰዎች የሚያስቡት ነገር አለ እንደውም አሁን ላይ በጣም የሚታመን ነገር ነው ነፍሳችን እንድታድግ ብዙ ውድቀቶችንና ብዙ ፈተናዎችን ማየት አለብን ብለው ያስባሉ ፌሊየር ወይም ደግሞ ውድቀት ለሰውነታችን ለአይምሮአችን አልፎም ደግሞ ለነፍሳችን ምንም አይነት ጥሩ ነገር እንደማይሰጠኝ በደንብ አርግ ያምናሉ አንድ ሰው ውድቀት ካጋጠመ መቼም ጥሩ ስሜት ሊሰማው አይችልም አይደል እንዴ ነገር ግን አሁን ምን ኖሮ ህይወት ውስጥ ውድቀት ያለ ነገር ነው ያጋጠመ ለናመልጦ አንችልም ስለዚህ ለኛ ምን ነውን ቀጣዩን ምርጫ ነው ስለዳልን ማለት ነው ውድቀቶች ሲያጋጥሙን እነዛን ወስደን ከዛ ምን መማር እንደምንችልና እና ቀጣይ ለማሻሻል እንሞክራለን ነገር ግን አንድ ማረግ የሌለብን ነገር አለ አንድ ጊዜ ወድቀን ካየን በኋላ ማለትም አንድ ጊዜ አናታችንን ከግንብ ጋር ካጋጨን በኋላ ድጋሚ አናታችንን ለማጋጨት መሞከር ማቆም አለብን አሁን ይሄንን ስናገር ጂምሮን ልበደንዳና ሆኗል ትሉኝ ትችላላችሁ አንድ ነገር ግን ግልጽ ማረግ ፈልጋለሁ ስኬት ለእያንዳንዱ ሰው ይለያያል ለናንተ ስኬት የሚመስለው ነገር ለሌላ ሰው ስኬት ላይ አንይችላል ስኬታማ መሆን አለባችሁ ስል ግዴታ ባንካችሁ ውስጥ ያለው ገንዘብ በጣም መብዛት አለበት እናም ደግሞ ግቢያችሁ ውስጥ ሮልስ ሮይስ መኪና መቆም አለበት ይያልኩ አይደለም ነገር ግን እነዚህ ነገሮች ማለትም ገንዘብ መኪና ቅንጡ ነገሮች እንዳለ የናንተ የስኬት መገለጫ ከሆኑና እነዛ ነገር ማግኘት ማችሉ ከሆነ ስኬታማ አይደላችሁ ስለዚህ እነዛ ነገሮች ለማግኘት መስራት አለባችሁ ማለት ነው ስኬታችሁ ከነዛ ነገሮች ጋር ስለተያያዘ እሺ አሁን በደንብ አርጌ ይሄንን አስረዳችኋለሁ ግን ለማስረዳት መጣቀመው እንደ ሁሉ ጊዜው አንድ ጥሩ ምሳሌ ነው ስቲቭ የተባለ በጣም ስኬታማ የሆነ ሰው አለ የ40ዎቹ እድሜው አጋማሽ ላይ ቢሆን እንኳን በጣም ጥሩና አሪፍ እየሰራ የነበረ የማስተዋወቂያ ድርጅቱን ወስዶ ሸጠው የሸጠለትም ድርጅት በጣም የሚታወቅና ገናና የሆነ ድርጅት ነው የሸጠበትም ዋጋ በየአመቱ ከሚያተርፈው 3 እጥፍ ይበልጣል ስለዚህም አሁን ስቲቭ በጣም ሀብታም የሚባል ሰው ሆነ ማለት ነው ዘና ብሎ ለመኖር ብዙ አመት እንደሚቀረው በደንብ አርጎ ያቃል የሆነ ቀን ላይ ከሱ ጓደኞች ጋር በማደርገው ውይይት መሃል ርዕሰ ጉዳዩ ቀይሩ ስለ ጓደኛው የሥራ ችግሮች መውራት ጀመረን አሁን ይሄ ሰው በጣም ከሚከበር ዩኒቨርሲቲ የማስተርስ ዲግሪ ያለው የጉብዝና ችግር አለበት ትልቅ አላማም ስለነበረ ወዲያው ነው የቢዝነስ ዲግሪውን እንደያዘ ለብቻው መቀጠልን መረጠ ማለት ነው ነገር ግን አሁን 15 አመታቶች አልፈዋል እሱ የከፈተው የማማከር ድርጅት አሁን ላይ ለኪራይ ለመክፈል እንኳን በጣም እየተቸገሩ ነው እንደዛም ቢሆን ግን ለምን እንዳረጋው አይገባኝም ሌሎች ሰዎችን ሲያገኝ እነሱ ለማስደመም ይሞክራል ሁሉም ነገር የተስተካከለለት ስኬታማ ቢዝነስ ማን በየቀኑ ጋዜጦችን ያነባል ዓለም ላይ ይታወቃሉ የሚባሉ ካምፓኒዎችን የሚመሩትን ሰዎች ስም በደንብ አርጎ ያስተውሳል ለአምስት ደቂቃ ከዚህ ሰው ጋር ቆማችሁ ብታወሩ በቃ ዓለም ላይ የቢዝነስን ጨዋታ የበላ ሰው ነው የሚመስላችሁ ነገር ግን አንድም ገንዘብ በህይወቱ ሰርቶ አያውቅም የስቲቭ ጓደኞችም እንዴት ነው ጥሩ ቢዝነስማን ግን ብር የሌለው ሰው ሊኖር የሚችለው ይላሉ ነው በጣም ግራ ተጋብተዋል ስቲቭም ለትንሽ ደቂቃ አሰብ አረገና የራሱን ሐሳብ አስቀመጠ እኔ እንደማስበው ከሆነ በንግድ ዓለም ውስጥ ብዙ መታሳካቸው ነገሮች አንድን ሰው ስኬታማ ብሎ ለመጥራት ቅድመ ሁኔታ ናቸው ጥሩ ቢዝነስማን ተብለ ምንም ገንዘብ አለማግኘት በፍጹም አንድ ላይ አይሄድም መልካም ዛፍ ፍሬ ይሰጣል ካልሆነ ግን ጥሩ ዛፍ አይደለም ማለት ነው አለ እኔ እንደማምነው ከሆነ የስቲቭ ሐሳብ አንዳንድ የቢዝነስ ክፍሎች ላይ በደንብ ይሰራል በአንዳንድ ስራዎች መታሳካት በጣም ከፍተኛ የሚባለው ነገር ለምትሰሩበት ድርጅት ብዙ ገንዘብን ማስገኘት ድርጅቱ ብዙ ገንዘብ ሲሰራ ደግሞ እናንተም በተዘዋዋሪው ኪሳችሁን ስትሞሉ ነው በእንደዚህ አይነት ስራዎች ወይም ደግሞ ቢዝነሶች ስኬት በገንዘብ ሊተመን ይችላል አዎ በጣም ቀላልና ግልጽ የሆነ ነገር ነው ስለዚህ በእንደዚህ አይነት ፕሮፌሽን ወይም ደግሞ የሥራ ዘርፍ ውስጥ ካላችሁና ምንም አይነት ገንዘብ እየሰራችሁ ካልሆነ ካራክተራችሁን ወይም ማንነታችሁን መታሳደጉበት ጊዜ ነው በቃ ሊጠነክር ይገባል ይሄንን ስል በሌላ ማርኛ ምን ይያልኩ ነው ካራክተር ማለት ከዚህ ከእውነተኛው ዓለም ተነጥሎ የሚገኝ ነገር አይደለም ማለት ነው ብዙ ነገሮችን ማከናወን አለባችሁ በዛውም ልክ ግን ሶል ሰርቺንግ ወይም ደግሞ ነፍሳችሁን መፈለግ አለባችሁ አሁን ግን ውይይታችንን ሰፋ እናርገውና ከገንዘብ ስኬት ትንሽ ለማምለጥ እንሞክር የገንዘብ ስኬታማነት በሳንቲምና በብር ብቻ ነው ሊለካም ይችላል ስኬትን በማንኛውም አይነት ሁኔታ ማሳካት የምትፈልጉ ከሆነ ትልቅ ወይም ደግሞ ጠንካራ የሚባል ካራክተር
ወይም ማንነት ያስፈልጋቸዋል። አንዳንዶች አሉ በህይወታቸው ብዙ ገንዘብ የማይፈልጉ ሰዎች። እኔ ከነሱ መሃል አይደለሁም ግን እረዳቸዋለሁ። ለነዚህ አይነት ሰዎች ስኬት እንደዚህ በቁጥር የሚገለጽ ወይም ደግሞ በቀላል መንገድ መንገልጸው ነገር አይደለም። ስለዚህ የህይወት ፍልስፍና ያስፈልጋቸዋል። የህይወት ፍልስፍና ይነስ እንዴት ነው ማገኘው? ቤቴ ውስጥ ብዙ መጽሐፍ መደርደር አለብኝ ወይ ካላችሁ አይደለም ነው ምለው። የራሳችሁን ፍልስፍና ለማወቅ ግዴታ ላይብረሪ ያስፈልጋችሁ። አሁን ላይና ማንኛውም ቦታ ላይ ሆናችሁ ራሳችሁን ከፍልስፍናችሁ ጋር ልታላመዱ ትችላላችሁ። እንደውም አሁን እዚህ ያወራን ከሆነ አይቀር የጉንዳንን ፊሎሶፊ ወይም ደግሞ ፍልስፍና ወደ ህይወታችን መተግበር ሳይኖርብን አይቀርም። ጉንዳኖች በጣም የሚለዩበት ሁለት ነገሮች አሉ። አንደኛው ጉንዳኖች የት መሄድ እንደሚፈልጉ በደንብ አድርገው ያውቃሉ። እዛ ቦታ ለመድረስም ያላቸውን መንገዶች እንዳለ ያጤናሉ ማለት ነው። በዚህም አለበዛ መዳረሻቸው ጋር ሳይደርሱ ሊቆሙ አይችሉ። ከአንድ ጉንዳን ፊት ለፊት ጠጠር ብትጥሉ መጀመሪያ የሚያደርገው ነገር በጠጠሩ ዙሪያ ለማለፍ መሞከር ነው። በግራ በኩል ይሄዳል። ሙሉ ማለፊያ እንደሌለ ሲረዳ ተመልሶ በቀኝ በኩል ያያል። አሁንም ማለፊያ የለም። ስለዚህ በጠጠሩ ላይ ተሻግሮ ለማለፍ ይሞክራል ማለት ነው። ልክ ተራራ እንደ መውጣት ነው። በአንዳንድ ምክንያቶች ያንን ጠጠር መውጣት ካልቻለና ማለፍ እንደማይችል ከተረዳ ደግሞ ያንን ጠጠር ለመሸከም ይሞክራል። ምንም ያህል ያ ጠጠር ከሱ በእጅጉ ቢበልጥም ጉንዳኑ ግን መቼም መሞከሩን አያቆምም። አንዴ እንደማይችለው ከተረዳ በኋላ ብዙ ጉንዳኖችን ይሰበስብና ያንን ጠጠር ለመግፋት ወይም ደግሞ ለማንሳት ይሞክራሉ። አሁንም ያቺን ጠጠር ማንሳት ወይም ደግሞ ማስጠጋት ከከበዳቸው ከጠጠሩ ስር ያለውን መሬት መቦርቦር ይጀምራሉ ማለት ነው፣ በታች በኩል ቆፍረው ለማለፍ። አሁንም በአንዳንድ ምክንያቶች ያኛው አልሳካ ካላቸው ግን ወደ ጠጠሩ ይጠጉና ጠጠሩን ማኘክ ይጀምራሉ። ብዙ ሺህ ጊዜ ከጠጠሩ ጋር እየተጋጩ ወይም ደግሞ እየታገሉ ይቆያሉ ማለት ነው። እስከ መቼ ካላችሁ እስከሚሞቱ ድረስ። ጉንዳኖች የማያደርጉት አንድ ነገር ቢኖር አንድ ነገር ማቋረጥ ነው። መቼም ሲያረጉት አትመለከቱ። ለጉንዳኖች ነገሮችን የማሳካት ፍልስፍናቸው ይህንን ይመስላል። እኛም ሰለጠንን ብለን የምናስብ ሰዎች ደግሞ እዚች ዓለም ላይ ይህንን ፊሎሶፊ ለራሳችን ብናቆየው ባይ ነኝ። ጉንዳኖች ሁለተኛ በጣም የሚታወቁበት ነገር በበጋው ጊዜ በሚያረጉት ነገሮች ነው። በበጋው ወቅት ለክረምቱ ሲዘጋጁ ይውላሉ። መቼስ ሁላችንም ልጅ እያለን የጉንዳንና የፌንጣን ተረት ተረት ሰምተናል። ጉንዳኗ በጋውን ሙሉ ቁጭ ብላ ስትሰራ ትውላለች፣ ፌንጣዋ ደግሞ ስትዘል። ልክ ክረምት ሲመጣ ግን ፌንጣዋ ትሞታለች። በሌላ በኩል ጉንዳኗ ግን ብዙ የምትመገበው ነገር ይኖራታል። ይህ ማለት ምን ማለት ነው? ጉንዳኖች አሁንን ይጠቀማሉ ማለት ነው። ነገ አደርገዋለሁ የሚባል ነገር የላቸውም። አሁናቸውን በህይወት ለመቆየት ይጠቀሙበታል። በችግር ጊዜም በደንብ አድርገው ያልፋሉ። ፌንጣዎች ግን ሁልጊዜም እንደዘለሉ ነው። በችግር ሰዓትም መሞታቸው አይቀርም። አሁን አስታውሱ፣ እኛ በህይወት ዘመናችን ፌንጣውን እናውቃለን። ነገር ግን አሁን እኔ እያልኳቸው ያለሁት ከአሁን ጀምሮ ፌንጣ አትሆኑ ነው። ካራክተር ወይም ደግሞ ማንነት ማለት ሀሳቦቻችሁ ወደ አቺቭመንት ወይም ደግሞ ወደ ተሳኩ ነገር የሚለወጡባቸው ነገሮች ናቸው። አሁን ካራክተራችሁ ይሄ ነው የምትሉት ነገር አይደለም። በዚህን ያህል ደረጃ ደርሷልም የምትሉት ነገር አይደለም። ነገር ግን በዕለት ተዕለት ህይወታችሁ ውስጥ የማንነትን ተጽዕኖ በየቀኑ ታገኙታላችሁ። ከቤታችሁ ወደ ግሮሰሪ መሄድ ብትፈልጉና ግሮሰሪ ሩቅ ቦታ ቢሆን መኪና ያስፈልጋቸዋል። መኪና ውስጥ ነዳጅ ሊኖር ይገባል። የመኪናው ቁልፍ ያስፈልጋቸዋል። እናንተም መንዳት መቻል አለባችሁ። ሲደመር ደግሞ የእናንተ ኤክስፒሪየንስ ያስፈልጋል። አለፍ ተብሎም የእናንተ ግምገማ ሊኖር ይገባል ማለት ነው። በምን ሰዓት ላይ ነው ፍሬን ምረግጠው፣ በምን ሰዓት ላይ ነው ነዳጅ ምረግጠው የሚለው ነገር በእናንተ ላይ ይጣላል። አላማችሁም በዛው ልክ አስፈላጊ ይሆናል። ምክንያቱም እቃ ልገዙ ወደ ግሮሰሪ እየሄዳችሁ ባገኛችሁት ኮፊ ሾፕ ወይም ደግሞ ቡና መጠጫ ቦታ መቆም የለባችሁም። አሁን እነዚህ ይህንን ነገሮች እንዳለ የሚለኩ ነገሮች አይደሉም። ካራክተርም ልክ እንደዚህ ነው። ማንነታችሁን አሳድጉ ይለናል አሜሪካን ሞቲቬሽናል ስፒከር ኢንትረፕረነር እና ኦተር ጂም ሮን። እስከ መጨረሻው ከተመለከታችሁ ማንነት ብላችሁ ኮሜንት ሴክሽን ላይ ጻፉልኝ። አመሰግናለሁ። ቻው።